ሰላም ጤና ይስጥልኝ ክቡራትና ክቡራን ይህ አዲስ ሐሳብ የተሰኘው የነፃ ኮቺንግ ፕሮግራማችን ነው። ቢንያም ጎልደን የስኬት አሰልጣኝ ሰክሰስ ኮች። በዛሬው ፕሮግራማችን በጣም አሪፍ ጥያቄ ይዘን መተናል። ይህ የዩቲዩብ ቻናላችን ሰብስክራይብ በማድረግ ተከተሉን። የተለያዩ አዳዲስ ሐሳቦችን ጠቃሚ መረጃዎችን ታገኛላችሁ። ቀጥታ ወደ ፕሮግራሙ እናልፋለን። ዛሬ የምንወያይበት ጥያቄ በቴሌግራም ቻናላችን ነው የደረሰን። ጀምሮ መጨረስ አልቻልኩም ይላል ጠያቂያችን። ሰላም ትባላለች። ብዙ ነገሮችን እጀምራለሁ ከዛም ይሰለቸኛል፣ አቆማለሁ፣ አሁንም ጀምራለሁ፣ አልጨርስም፣ አቆማለሁና በዚህ አይነት ሁኔታ ውስጥ ብዙ ጊዜ ፈጀብኝ። ስለዚህ እንዴት አድርጌ ነው አንድ ነገር ጀምሬ መጨረስ የምችለው? በዚህ ጉዳይ ላይ ሐሳብ ስጡኝ ብላናለች። ይሄ ነገር የብዙዎቻችን ያለፍንበትም ነገር ነው። አሁንም ብዙዎቻችን በዚህ ጉዳይ ውስጥ በዚህ ችግር ውስጥ እንኖራለንና እዚህ ላይ ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ ከጥያቄው ስንነሳ ጀምሮ መጨረስ አልቻልኩም የሚለው የብዙ ሰዎች ችግር ነው። በመጀመሪያ ደረጃ እንዲህ አይነት የጀምሮ ያለመጨረስ ችግር ያለባችሁ ሰዎች በአንድ ጎኑ የአእምሯችሁ የማሰብ አቅም ከፍተኛ ስለሆነ ነው ይሄ ችግር የሚታየው። ጥናቶች እንደሚያሳዩት ሰዎች የተለያየ ነገር የሚሞክሩበት የሚጀምሩበት ምክንያት ይቻላል የሚል አመለካከት ስላላቸው ነው። ይቻላል የሚል አመለካከት የሌለው ሰው ብዙ ነገሮች አይጀምርም። ብዙ ነገሮች የሚጀምር ሰው በመነሻ ሐሳቡ ፍላጎት አለው፣ አእምሮው ይቻላል ብሎ ያስባል፣ ደፋር የሆነ ልብ አለው ማለት ነው። ለዛ ነው ብዙ ነገሮችን የሚጀምረው። ስለዚህ ይሄ መልካም ጎኑ ነው። መጥፎ ጎኑ ደግሞ ይሄ ነገር አድክሞን አልፍቶን ምንም ውጤት ሳናይ ፍሬ ሳናይ ጊዜያችን፣ ዘመናችን፣ ጉልበታችን ያልቃል። ምክንያቱም ብዙ ነገር ውስጥ እየገባን ስለምንወጣ፣ ስለማንጸና፣ ስለማንቀጥ። ሰዎች አንድ ነገር ፈልገን እንጀምራለን፣ ከዛ እናቆማለን። ስፖርት መስራት እንፈልጋለን፣ ትንሽ ጊዜ እንጀምርና እናቆማለን። ምግብ ማንበላቸው ለምሳሌ ጣፋጭ ምግቦችን፣ የሚያወፍሩ ምግቦችን መመገብ ማቆም እንፈልጋለን። ትንሽ ጊዜ እንቀጥልና ከዛ እናቆመዋለን። በትምህርት ውስጥ መጎበዝ፣ ማንበብ፣ መጽሐፍ ማንበብ፣ መስራት እንፈልጋለን። ትንሽ ጊዜ እንጀምራለን፣ እናቆማለን። ይሄ የብዙ ሰዎች ጀምሮ ያለመጨረስ ችግር የብዙ ሰዎች ችግር ነው። እዚህ ላይ ያለው የኔን ተሞክሮ ልንገራችሁ። መቼስ ብዙዎቻችሁ በስፖርት ጀምራላችሁ ወይም ስፖርት እንጀምራለን በስፖርት ጤናችን ለማጎልበት ግን አንጨርስ። ከተወሰነ ጊዜ በኋላ እናቆመዋለን። እንደዚሁ አመጋገባችን ላይ የሚያወፍሩ ምግቦችን፣ ጣፋጭ ምግቦችን ለማቆም እናቅዳለን። ትንሽ ጊዜ በዛ ከሄድን በኋላ ደግሞ እናቆመዋለን። ብዙ ሰዎች መጽሐፍ ማንበብ፣ ትምህርታቸው ላይ መጎበዝ ያስባሉ። ከዛ ትንሽ ጊዜ ጀምራሉ፣ ያቆማሉ። እኔም እንደዚህ አይነት ሰው ነበር። ለምሳሌ ስፖርት ጀምራለሁ፣ አቆማለሁ። አሁን ላይ በየቀኑ ስፖርት ሰራለሁ። ቤቴም አካባቢ ላይም ካሉ ሰዎች ጋር በመሆን በየቀኑ ስፖርት ሰራለሁ፣ አላቆምም። አሁን ላይ አመጋገቦቼን ቀይሬያለሁ። ሁልጊዜ ስኳር የሌለበት ነገር አልጠጣም። ሻይ፣ ማኪያቶ፣ የተለያዩ ነገሮች በስኳር አልወስድም። ስኳር አልጠቀምም። ጣፋጭ ነገሮች አልጠጣም። ለስላሳ፣ ቢራ ምናምን። እነዚህ ነገሮች አሁን ላይ ልማድ ሆነዋል ለኔ፣ ምንም አይቸግሩኝም። መጀመሪያ ግን እነዚህ ነገሮች ለማድረግ ተቸግሬ ነበር። እነዚህ ብቻ አይደሉም። የተለያዩ የቢዝነስ ፕሮጀክቶችን ልጀምርና እዛ ላይ ጊዜ አጥፍቼ ገንዘብ አጥፍቼ ምናምን ከዛ ቆመዋል። ይሄ ጀምሮ የማቆም ችግር ሰዎችን ውጤታማ እንዳይሆኑ ያደርጋል። ምክንያቱም ሁሉ ቦታ ላይ ሲዳክሩ በመጨረሻ ምንም ነገር ሳይሰሩ ባዶ እጃቸውን ይቀራል። ሳይንሳዊ ምክረ ሐሳብ ላይ እንምጣ። እንግዲህ ሳይንስ የሚመክረን በዚህ ጉዳይ ላይ ምንድን ነው? በመጀመሪያ ደረጃ ሰዎች አንድ ነገር ላይ ጀምረው የማይጨርሱበት ምክንያት አእምሯቸው በልማድ ስለሚሰራ፣ ልማድ ስላላደረገው፣ አእምሯቸው ውስጥ ፕሮግራም ስላልሆነ ነው ያ ነገር። ሁልጊዜ አእምሯችን ከለመደው ነገር ውጪ ስንወጣበት፣ ከኮምፎርት ዞን ውጪ ስንሆን ደስ አይለውም። ወደ ቀድሞ ነገር ሊመልሰን ይፈልጋል። ስለሚጠላን አይደለም። ይሄ የአእምሯችን ስራ ነው። ጠዋት 11 ሰዓት ላይ መነሳት የፈለገ ሰው 2 ሰዓት ከሆነ የሚነሳ ሁሌ አእምሯችን 2 ሰዓት እንዲነሳ ነው የሚያደርገው። ስለዚህ መጀመሪያ ሐሳብ በዚህ ጉዳይ ላይ የአእምሮ ስራ መሆኑን ነው ሳይንስ የሚነግረን። አእምሯችን ከለመደው ነገር ውጪ መስራት ማድረግ ስለማይፈልግ አእምሯችንን ማለማመድ ያስፈልጋል የሚል ነው። ሁለተኛው ሐሳብ የምንጀምራቸው ነገሮች የምናቆማቸው ስለማንፈልጋቸውም ሊሆን ይችላል። የማይጠቅሙን የኛ ያልሆኑ ሰዎች የሰጡንም ነገሮች ሊሆኑ ይችላሉ። ስለዚህ አንድ ነገር ስንጀምር ለምንድን ነው የምንጀምረው? ይሄን ነገር ከራሳችን ተልእኮ ጋር ዓላማ ጋር ሄዳል ወይ? በእርግጥ ለሰው ልጆች የሚጠቅም ለራሳችን የሚጠቅም ነገር ነው ወይ ብላችሁ መጠየቅ ያስፈልጋል።
ፍላጎት የሌላችሁ ነገር ላይ የማይጠቅማችሁ የራሳችሁ ያለው ነገር ላይ ከሆነ የገባችሁት መቀጠል አትችሉም። ምክንያቱም የዛችሁ ተነሳችሁት ዓላማ ምክንያት አጥጋቢ ስላልሆነ። ስለዚህ እነዚህ ነገሮች ላይ ስራ መስራት ያስፈልገናል። መደረግ ያለባቸው መፍትሄዎች ምንድናቸው? በመጀመሪያ ደረጃ የምንጀምረው ነገር ማድረግ የምንፈልገውን ነገር በትክክል ከኛ ከውስጣችን የምንፈልገው ነገር ነው ወይ ሰዎች የሰጡን ከኛ ማንፈልገው ነገር ነው ወይ የሚለውን ማወቅ መቻል አለብን። የምንጀምረው ነገር ትልቅ ነው ወይ የሚያጓጓን የምንፈልገው ግን ደግሞ የሚያጓጓን ትልቅ ነገር ነው ወይ? ትንሽ ነገር የሰው ልጅ አያጓጓውም። የተለመደ ትንሽ ነገር አስቀምጠን ከሆነ የጀመርነው ስለማንጨርስ ያን ነገር የጀመርነውን ነገር በትልቁ አስበን በትልቁ እንደ ዓላማ ስናስቀምጠው አይምሮአችን ይጓጓል፣ ይነሳሳል። በሁለተኛ ደረጃ ማየት ያለብን ነገር አእምሮአችንን ማለማመድ ነው። አንድን አዲስ ነገር ስንጀምር ፕሮጀክት ስንጀምር ያ ነገር ውስጣችን አምኖ ሁልጊዜ ከኛ ጋር አብሮ አእምሮአችን ከአካላችን ጋር ተግባብቶ እንዲሰራ ያ ነገር ልማድ ልናደርገው ይገባል፣ ልንደጋግመው ይገባል። ይሄን የምናደርገው ጽፈን ወረቀት ላይ ለአእምሮአችን ልነግረው ይገባል። እኔ ይሄንን መስራት እፈልጋለሁ፣ ይሄን እያደረግኩ ነው፣ በዚህ ስኬታማ ነኝ እያላችሁ አለማምዱት። ስፖርት መስራት የሚፈልግ ሰው እኔ ስፖርት መስራት እፈልጋለሁ፣ ስፖርት እየሰራው ጤናዬን እየጠበቅኩ ነው፣ አካሌን ክብደቴን እየጠበቅኩ ነው ብላችሁ ለአእምሮአችሁ ስትነግሩት ያ ነገር ይለምደዋል። ሌላው ደግሞ መደጋገም ያንን ነገር ልማድ እስኪሆን ድረስ ለ21 ቀንና ከዛ በላይ መደጋገም ጨከን ብሎ መደጋገም ያስፈልጋል። ለምን? አእምሮአችን በለመደው ኮምፈርት ዞን ውስጥ ብቻ መሆን ስለሚፈልግ በዛ መንገድ መቀጠል ይቻላል። ሌላው ከዚህ ጋር ተያይዞ የምንነግራችሁ ሐሳብ ትንሽ ነገር ስትሰሩ ትንሿን ነገር ማበረታታት ያስፈልጋል። ትንሿን ነገር ያበረታታችሁ ትንሽ ስትጀምሩ ራሳችሁን እየሸለማችሁ ስትሄዱ ወደ ትልቁ መዳረሻ ያደርሳችኋል። የዛሬው ፕሮግራማችን ይህን ይመስላል። ያላችሁን ጥያቄ በታች ባለው አድራሻ ላኩልን። እንዲሁም ደግሞ ስልጠና መሰልጠን የምትፈልጉ ታች ባለው አድራሻ ጻፉልን፣ አሊያም ደውሉልን። በግል እንደዚሁ በኦንላይን ስልጠና ማግኘት ትችላላችሁ። ሳምንት እስከምንገናኝ ስኬታማ ሳምንት ይሁንላችሁ።